ሰላም ለእናንተ ይሁን ውድ የደስቲኒቲ ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ምስራቅ ነኝ። ዛሬ ደግሞ በድጋሚ ተመልሼ መጥቻለሁ ማለት ነው። እንግዲህ ለዚያ ቻናል አዲስ የሆናችሁ ሰዎች እባካችሁ ሰብስክራይብ በማድረግ ወደ ቻናል የተቀላቀሉ፣ ነባር ቤተሰቦቼ ደግሞ እንኳን ደህና መጣችሁ። ሁልጊዜም በላይክ በኮሜንት እንዲሁም ሼር እያደረጋችሁ ስለምታበረታቱኝና ፍቅራችሁን ስለምታሳዩ እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። እንደ ሁልጊዜውም አብሮነታችሁ አይለኝ እና እንግዲህ ሁለት አይነት ዲቶክስ ነው የምንሰራው፣ ሁለት የተለያየ ዲቶክስ። ያው ዲቶክስ እንግዲህ ሰውነታችንን ፋታችንን ከሰውነታችን ለማውጣት የሚረዳ ድሪንክ ነው። ጠዋትን በባዶናችን ማታ ስንተኛም መጠጣት እንችላለን ማለት ነው። እና አሁን ለእሱ የሚያስፈልገኝ ለመጀመሪያ ጂንጀር ኤን ሌመን ዲቶክስ ነው የምሰራው። ስለዚህ ምንድን ነው የማደርገው? መጀመሪያ ይህንን ሎሚ አንዱን እጨምቃለሁ። ከዛ የዚህን ሎሚ እንደዚህ ግማሹን እጠቀመዋለሁ። እንደዚህ ተቆራርጡትና ይሄንንም እቆራርጣለሁ። ያው ሎሚው በደንብ አጥቤዋለሁ። ኦኬ። ከዛ ደግሞ ጅንጀር ማለት ነው፣ ትንሽ ጅንጀር ያስፈልገኛል። እዛ እንደዚህ ፍቅር ፍቅር ነው። ከዛ ምንድን ነው የማደርገው? እንደዚህ አይነት ፓን ላይ 1 ሊትር ውሃ አደርጋለሁ ማለት ነው። ያው የኔ ፓን እዚህ ላይ የሊትር ምልክቶች አሉት፣ ከሌለም ለክቶ ማድረግ ይቻላል ማለት ነው። ያው የኔ እዚህ ጋር 1 ሊትር ሆኗል። ከዛ እንደዚህ የቆራረጥኳቸውን ሎሚዎች እጨምራለሁ ማለት ነው። ያው ጂንጀሩም እንደዚህ አንድ የሾርባ ማንኪያ ሆኖ አደርጋለሁ። ከዛ ሲነመን ስቲክ፣ ይሄ ትልቅ ስለሆነ አንድ ይበቃኛል አደርጋለሁ። ከዛ በኋላ ብላክ ፔፐር ግማሽ ስፑን የሻይ ማንኪያ፣ ግማሽ የሻይ ማንኪያ ማለት ነው። እናንተ ያልተፈጨው ካላችሁ አድርጉ። ይሄ ትንሽ ሸርከት ያለ ነው፣ የላማ አይደለም። እንደዚህ እንደምታዩ ሸርከት ያለ ነው። እናንተ ግን ሙሉ ካላችሁ እሱን ተጠቀሙ። ከዛ አፈላለሁ ይሄንን። እና ልክ እንደዚህ በቃ በደንብ ከተንተከተከ በኋላ እንደዚህ ከፈላ በኋላ አጠፋለሁ ማለት ነው። እና ምንድነው የማደርገው? በቃ እዚህ ላይ አጠለዋለሁ ማለት ነው። መብረድ አይጠበቅበትም ትኩሱ። እና ወደ ብርጭቆ ላይ ይቀዳለሁ ማለት ነው። በቃ እንደዚህ ከቀዳው በኋላ ቅድም ከጨመቅኩት ሎሚ ላይ ትንሽ ጠብ አደርጋለሁ ማለት ነው። ትንሽ እንደዚህ በቂ ነው። እና ማር አደርጋለሁ ማለት ነው። ያው ከዛ በኋላ እነዚህ አድርጋችሁ መጠጣት በጣም ቆንጆ ነው። አሁን ደግሞ ወደ ሁለተኛው ሙቭ እናድርግ እና የሁለተኛው ደግሞ የበለጠ ቀላል ነው። አሁንም 1 ሊትር ውተር አደርጋለሁ። አንድ ሊትር ውተር አድርግና ከዛ ኪውመን አይ ቲንክ በአማርኛ ከሙን ነው መሰለኝ የሚባለው፣ 3 የሾርባ ማንኪያ አደርጋለሁ። እና አሁንም ያው ሲነመን ስቲክ አደርጋለሁ። ይሄ በጣም ትልቅ ስለሆነ 1 አደርጋለሁ። እንደዚህ ትናንሽ ከሆነ 2-3 ማድረግ ትችላላችሁ። እዛ ይፈላል ማለት ነው። በቃ ልክ ሲንተከተክ እንደዚህ ሲሆን ይበቃዋል ማለት ነው።
ያሁላችሁንም መስራት አይተበቅባችሁም እናንተ የምስማማችሁን አንዱን ሞክሩት ያቀያየራችሁን ጠጡትና የበለጠ ሪዛልት የምታዩበትንም ትንበሉ ማለት ነው ወስኑ እናንተ እና ያው አጠላለሁ ይሄንንም ከዛ ምንድነው ይሄንንም እቀዳለሁ ማለት ነው እዚህ ላይ ከዛ ትንሽ ሌመን ጁስ እዚህ ላይ ማረጋለሁ በቃ እንደዚህ አማስልዬ ጠጣለሁ ማለት ነው እንግዲህ እስከመጨረሻው ከተከታተላችሁኝ እጅግ አርግ ያመሰግናለሁ አይ ሆፕ እንግዲህ ተመችቷችኋል ያው እንግዲህ በተጠየቁት መሰረት የምችለውን ያህል ያቀረብኩላችሁ ነው የዳይት ፕላንም አውጥቻለሁ አንድ ሁለት ሳምንት የሚሆን ያላያችሁ ሰዎች አባካችሁ ተመለሱና ተመልከቱት በመሃልም እንግዲህ የተለያዩ የሚያስቀንሱ ነገሮችን ይዤ መጣለሁ ማለት ነው በጣም ወዳችኋለሁ በጣም አከብራችኋለሁ በሌላ ፕሮግራም እስከምንገናኝ ደናውኑ ፔስ